በጣም አመሰግናለሁ አንጋፋው የጥበብ ሰው ጌትነት ነው ለዚህ ቃለ ምልልስ ለተባበርከኝ እጅግ አመሰግናለሁ። እሺ እግዚአብሔር ይስጥልኝ። የተገናኘነው የውበትን ፍለጋ ቲያትር በመጽሐፍ መልክ ለአንባቢያን ሊቀርብ ዝግጁ መጠናቀቁን ሰምተን ነበር። እንግዲህ ይሄ ቲያትር ሲነሳ አንተ ትልቅ ሚና አለ። ወደ ፊልም ተለውጦ ነበር ወደ መጽሐፍ መጥቷል። ወደ መጽሐፍ ሲመጣ እንዴት ያለ ገጽታ አለ? ቲያትሮች ተውኔቶች ታትመው ከዘመን ዘመን ይሻገራሉ። እኛ ሀገር ይታያል ከመድረክ ሲወጣ የለም ይሞታል እና እንደዛ ያለው ነገር ያሳስበኝ ነበር። ይሄ ውበትን ፍለጋ በተመልካች በጣም ተወዶ ነበር በ92 እስከ 96 አንድ አራት አመት እዚህ ከሰኞ እስከ ሰኞ ባሉት ቀኖች ነው የታየው እና ላሳትመው አስቤ ካዘጋጀሁት በኋላ ያው ሳንቲሙ ትንሽ አሳስቶኝ እንደው ተቀምጠው ነበረ። በመሀል በፊልም ቢሰራ ሳሉ ኦኬ በዚህ መልክ መቀመጡም ጥሩ ነው በሚል በፊልም ሰራ ነው። አሁን ደግሞ ስፖንሰር የሚያደርግ ስለተገኘ ታትሞ ለዚህ በቅቷል እና ተውኔቱ ነው የታተመው። ምንድነው በፊት ይታተማል በነጋይ ጸጋዬ የእናቶ መንግስቱ ፕሌዎቻቸውን ያሳትማሉ። ያን ጊዜ ማሳተሙም ደህና ነበር፣ ብዙ አይቸገሩም። በዛም የተነሳ እኛ ተምረንባቸዋል በነሱ ተውኔቶች እና በአጋጣሚ አሁንም ባለፈው አመት ጎንደር ዩኒቨርሲቲ የቲያትር ጥበባት የማስተማር እድል አጋጥሞ ነበረ እና ሳይ ያው የዛሬ 40 አመት እኛ የጠቀስናቸውን መጽሐፍት ነው ዛሬ የሚጠቅሱት እና እኛ ምን አረግን የሚለው ነገር በጣም ስላሳሰበን ጭምር ዘመኑንም የሚያሳይ ተውኔት ታትሞ እንዲቀመጥ በማለት በመጽሐፍ መልክ ታትሟል። ማክሰኞ ይመረቃል። ገጣሚዎች ስትባሉ ስስታሞች ብቻ አትመስሉኝ ነበር። ለካፈሪዎችም ናችሁ። ፍርሃት ነው ብለሽ ነው? አርሴማ ጠንቋይ አትቀልብ። ደብረ ሲና ሄደሽ ጊዜ የሆነውን በአንተ መርበትበት ካልሆነ በምን ልጠረጠር ትችላለች? አርሴማ ለእኔ ያላት መጨነቅና እንክብካቤ በእኔ ላይ ያላት እምነት ነው ህሊናዬን ሰላም እየነሳ የሚያወራጨኝ። ብዙ ሰዎች ቲያትር የማየት ልምድ በጣም በነበረበት ጊዜ ዘጠናዎቹ ላይ አይተውታል፣ ከዛ በፊልም መጥቷል። በመጽሐፍ ሲመጣ እንዴት አይነት ገጽታ ሊኖረው ይችላል? ምናልባት ፊልም ላይ ያየናቸው ቲያትሩ ላይ ያየናቸው ገጸ ባህሪዎች ነበሩና መጽሐፍ ላይ እንዴት አድርገህ ጻፍካቸው? የመድረኩ ቲያትር መጀመሪያ ስክሪፕት ነው የሚዘጋጀው አይደለ? ወደ መድረክ ሲሄድ እሱ ነገር ይታተማል። የተውኔት መጽሐፍ ይለያል። ኖቭል አይደለም፣ ልቦለድ አይደለም፣ የግጥም መጽሐፎች አሉ። ይሄም ደግሞ በራሱ እንዳለ ገጸ ባህሪ የሚባለው ጠቅሶ የነሱ ዲያሎግ ወይም ደግሞ ቃለ ተውኔት ቃለ ምልልሱ እንዳለ ነው የሚታተመው እና ስለ ተውኔት አጻጻፍም እንግዲህ በቅርጽም ደረጃም ቢሆን አንድ ሰው ካየው በኋላ ተውኔት ለካ እንደዚህ ነው የሚጻፈው የሚለውን ነገር ይወስዳል። ታሪኩ በልቦለድ መልክ ወይም ደግሞ በኖቭል መልክ በረጅም ልቦለድ መልክ ሳይሆን ተውኔቶች ታትመው እንደሚቀመጡት በዛ መልክ ነው። አሁን አየታትሞ ስለማያውቅ ተውኔቱ እንዴት ነው ምናምን ተውኔቶች ታትመው ይቀመጣሉ። እቴጌ ጣይቱን አሁን የአዲስ አበባ ዩኒቨርሲቲ ፕሬስ አሳትሞት ብዙ ኮፒ ባይሆንም ተሰራጭቶ ብዙዎቹ ይጠይቁኛል እና ዘመን ይሻገራል። አለበለዛ ቲያትር ከመድረክ ሲወርድ የለም፣ መድረክ ላይ ሲወጣ አለ፣ ሶስት ሰዓት ይቆይና ሲወርድ የለም። እንደዛ እንዳይሆን በህይወት የማቆያ አንዱ መንገድ ነው። አንተ የነካቸው አብዛኛው የቲያትር በድርሰትም በዝግጅትም የነበርክባቸው ስራዎችን ሰዎች ይናፍቃሉ። ውበትን ፍለጋ፣ ከዛ ከፍ ሲል ንጉስ አርማ፣ በጣም በርካቶች ማለት ነው። ጌትነት፣ ከቲያትሩ እየራክ ነው ማለት እንችላለን። ብዙ እያየነህ አይደለም እና ምን አለ አዳዲስ ነገር? ጌትነትን አሁን በመጽሐፍ እየመጣ ነው፣ ግን ያንተን የረጃጅም የመድረክ ስራዎችም ድርሰቶችም የሚናፍቁ የኪነ ጥበብ ቤተሰቦች አሉ። ምንድን ነው ምላሽ? ቲያትር እንግዲህ ቲያትር ቤቱ አንዱ ቲያትር ቤት ይሄ ብሔራዊ ቲያትር ነው። ጡረታ ከወጣሁ እኮ 2 ዓመት አለፈኝ እና ትንሽ መድከምም አለ፣ የጤናም ችግር አለ። እንዳልኩ ቅድም ድሉን ሳገኝ አስተምራለሁ። ለጨው ለበርበሬ ደግሞ ማስታወቂያ ጽሁፎችን፣ ስክሪፕቶች አዘጋጃለሁ፣ በድምጽ እሳተፋለሁ። አሁን ለጊዜው በዛ ላይ ነው ያለሁት። በቲያትሩ በኩል በእውነቱን ለመናገር ምንም እያሰብኩ አይደለም። እንዲህ ይህን ከማሳተሙ ባለፈና ከማስተማር ውጭ አስተምራለሁ ባገኘሁት አጋጣሚ። ትዝታ ውበቱ ቅኔ ነው፣ ትዝታ ዜማ ነው፣ ትዝታ ጥበብ ነው።
ውበት ነው፣ ህይወት ነው ትዝታ፣ ዞረው የሚኖሩት የናፈቁ ለታ። ይኸው ነው እውነቱ፣ ትዝታ ጉልበቱ፣ ትዝታ ብልሃቱ፣ ትዝታ ምታቱ፣ ጊዜን ያለቀስቱ፣ ዕድሜን ያላባቱ፣ የኋሊት ሸብልሎ ከፊት መዘርጋቱ፣ ድሮን በዘንድሮ አዝሮ ማምጣቱ፣ ትናንትን በዛሬ ስሎ ማሳየቱ፣ ጥላቻን በፍቅር ከልብ ማጥራቱ፣ በደልን በጸጸት ከነፍስ ማንጻቱ፣ ህይወትን እንዳዲስ ዞሮ መኖሩ ነው ትዝታ ውበቱ። ኪነ ጥበቡ ላይ እንደናንተ አይነት ረጅም ልምድ ያለው ሰው አበርክቶ በተለያየ መንገድ ሊኖረው ይገባል፣ ከማብቃት ከመደገፍ አንጻር ማለት ነው። እና አሁን ላይ የሚመጡ አዳዲስ ተዋናዮችም ይኖራሉ ወደ ኪነ ጥበቡ የሚቀላቀሉ፣ ና ምን ትላቸዋለህ? ምን እላቸዋለሁ? እንግዲህ ዘመኑ ትንሽ ከኛ ወጣትነትና የአሁኑ ወጣትነት ባስተሳሰቡም በጣም የተለያየ ሆኗል። ና አንዳንዴ ምክር ለመስጠት በእውነት እኛ ብቁ ነን ወይ ለአሁኑ ወጣቶች ያሰኛል። እንደ ዘመኑ ነው እየኖሩ ያሉት። ለማንኛውም ግን በፍቅር ስራቸውን መስራት እንዳለባቸው፣ ቅድሚያ እሱን ማድረግ እንደሚገባ እና በጥልቀት ደግሞ ለመስራት ማንበብ፣ ኦብዘርቭ ማድረግ አስፈላጊ መሆኑን እንዲያውቁት ይገባል። ትንሽ የግልብነት ነገር እንዳይኖር ጥንቃቄ ቢኖር ጥሩ ነው። በተረፈ ተቀይሯል ብዙ ነገር። ይሄ ቤት እንዲህ አይደለም እኛ ስናውቀው እና አሁን ብሔራዊ ቲያትር እና ዝም ብሎ ቲያትር ዝም ብሎ አይሰራም። ቲያትር ቤት ቤተ መቅደስ ነው የሚባለው። ሰው ለብሶ ታጥቦ ታጥኖ መጥቶ ስራዬ ብሎ እዚህ ስለሚያይ ነው። አሁን እጁ ላይ ባለው ሞባይል ብዙ ነገር እያገኘው ሰውን ትንሽ አቀዣብሮታል እና ከዛኛው ወደዚህኛው ዘመን መጥተህ ያስቸግራል። ቲያትር ለመስራት ምልህ ጥሩ ቤት፣ ጥሩ መድረክ፣ ጥሩ ዲስፕሊን ያስፈልጋል። ተመቻችቷል ወይ ቲያትር ለመስራት ያለው ሁኔታ የሚለውን ነገር ሁሉ እርግጠኛ አይደለሁም። እንደዛ ባልሆነበት ሁኔታ ደግሞ እንዲያርጉናል ማለት ይከብዳል። እኛ እንግዲህ በጊዜያችን ምልህ እስክንደክም ድረስ እኮ ሰራን፣ እግዚአብሔር ይመስገን። እንዳልከው ደግሞ ሙሉ በሙሉ በዛም ተውጠን ስለነበር አሁን ከመሸ በኋላ ስናይ ዙሪያችንን ማንም የለም እና ለዚህ ነው ጨው በርበሬውን ራስህ መቻል እንዳለብህ የተሰማኝ። ጌትነት፣ በአሁን ባለው የኪነ ጥበብ እንቅስቃሴ ውስጥ ባሉ ሙያተኞችም በአጠቃላይ ኪነ ጥበብ ውስጥ ባለው ነገር ተስፋ ቆርጠሃል ወይስ እንዴት ነው? አይ መንገጫገጭ ይኖራል ጊዜም ቲያትር የሚያበብበት በሌላውም ኳሱ ወርቃማው የኳስ ዘመን የሚባለው እንደዛ መውጣት መውረድ ይኖራል። ቲያትር ደግሞ ለብቻው ተነጥሎ ሀገር ካለችበት ሁኔታ ተነጥሎ የሚወጣ አይደለም። ሀገር ላይ ትንሽ የተንገራገጨ ነገር ሲኖር ስቴብል ሆኖ ተውኔቱ ብቻውን ሊሄድ አይችልም። ሰላም ይፈልጋል፣ የረጋ አእምሮ ይፈልጋል። እና ሀገር በቲያትር ተስፋ ከቆረጥ በሀገርም ተስፋ ቆርጠሃል ማለት ነው። እዛ ደረጃ አልደርስም። መጨረሻ አሁን ውበትን ፍለጋ ቲያትር እንዲሁም ፊልምም የነበረው ወደ መጽሐፍ መጥቷል። ማክሰኞ ነው እንግዲህ እንደሚመረቅ የሰማሁት እና ምን የተለያዩ ነገሮች ይኖራል? መቼም ቅርበት ይኖርሃል፣ በተለየ መንገድ አዘጋጆቹ የተሰናዱበት ነገር ቢኖርም ማለት ነው። እኔ ያው በቃ የመጽሐፍ ምረቃ እንዲሆን ብቻ እና እሱን የሚችሉ ሰዎች እንዲያደርጉ ነው የሰጠሁት። ግን ተናጋሪዎች ይኖራሉ። ተውኔቶች ታትመው መቀጠላቸው ምንድን ነው ፋይዳቸው የሚለውን በአዲስ አበባ ዩኒቨርሲቲ ለረጅም ዘመን ያስተማረው አሰፋ ወርቁ ንግግር ያደርጋል። ጋሽ ደበበ አለ፣ አበበ ባልቻ፣ አብረን የሰራናቸው ነገሮች ካሉም እና ስለ እኔም የሚሉት ነገር ካለ የሚያወሩት ይኖራል እና ትንሽ ከፍ አድርገውት ልጆቹ አስደንግጠውኛል፣ አሳፍረውኛል። በጣም ጥሩ እንዲሳካ ልመኛለሁ። ጌትነት፣ መልካም የስራ ጊዜ ይመኝልሃለሁ። አመሰግናለሁ። በጣም እግዜር ይስጥልኝ። እኔም ስራ ብለመተ ስለጠየቀኝ አመሰግናለሁ። አየሽ አርሴማ፣ ያንቺን እንደ ሴቶች አለመሆን ነው ኃጢአቴን የበዛ ያደረገው እንጂ በዓለም ላይ ያልተደረገ ነገር እኔና ማሌት አይዞ ጥራት። አየሽ፣ አንቺ ተጎድተሽ ነው ሌላውን የምትጎጂ እንጂ እንደ ሴቶች በጥፍርሽ ብትቋጥጭ ይኖሩ ግጥም ትጽፍልኝ ነበር። ከሰማሽ በሙሉ ልብሽ መኝኝ አርሴ ነው። ያደረግኩትን ሁሉ ያደረግኩት ፈልጌ አይደለም። ትገባኛለህ እኮ ይገርም። አንተም እንደ ወንዶቹ ያደረግከውን አድርገ ጸጥ ማለት ስትችል እንደዚህ መበጥበጥ ይገባኛል። የውስጥህን ንጽህና ከኔ በላይ የሚያውቀው የለም። ማሌት እንኳን ሰው ከተመቻት መላእክትንም ወደ ሲኦል እየጎተተች ከማግባት አትመለስም። ጥሪሽን ሰምቼ እምነቴን ጠብቄ ከዘመን ኩነኔ የኋሊት ርቄ ሰማያዊ ፍቅር ከምንጭሽ ጠልቄ ዳግም በጸበልሽ ነጻሁ ተጠምቄ። አመሰግናለሁ። ይስበኝ